ቆይ ስታድጊ ምን መሆን ነው ፈልግ? በመጀመሪያ ሪሰርች የመስራት የምፈልገው ሱሰኛ ወጣት ላይ ነው። በተለይ በተለይ ያንተ የድሮ ጓደኞች ሳሩ እንደስ የምትልጅ ልጅ አይደል? ብትረዳትና አብራችሁ ብትሆን ደስ ይለኛል። ለሞድስ ታውቂያለሽ? በገዛ እጅታ ፍቅራለ ብዬ ራሴን ብቸኛ አላልክ? እቺ ምግብ ጾመኛ ታታስታለች። ደግሞ ትላንትና ነው ከትላንት ጋር ሁለት የሆነ ሶስት ጉርሻ ቁርስ በለ። እንኳን ተወልደ እዚህ ቤት ድረስ ዶክተር ጥራልኝ። ዶክተር ጥራልኝ። አንተ ያማል እንዴ? እቺ እኮ ገና አንድ ፍሬ ልጅ ናት። የሴትና የማሰሮ ትንሽ የለውም። በጣም የምታምርናት በጣም የምሳሳላት ትነበረች። መወዳትን እናቴን ባንተ ግብ ከተነጠቁ 12 ዓመት ሞላ። እዚህ ነገር ውስጥ እህቴ እንዳከታት እሺ? ባንተ ስህተት ነው ዘመኔ ሙሉ መጻጻት። ፈጣሪ መልሱ ሲዘገይ እኛን ቸኩላለን። እሱ ግን ለእኛ የተሻለውን እያዘጋጀልን። እኔ በሕይወት እያለሁ ምንም አይጎልባቸው። ደግሞ ቃሌን ይጠብቃል። በደስታ ነው ይሻል። እናንተ ፍቅር እኮ ግርም ነው የሚለኝ። እኛው ለእኛው ካልተደጋገፍን ታዲያ ማን አለ? አውቃለሁ። እሺ በቃ ይቅርታ። የሰው ልጅ ስንትና ስንት ነገር ያምረዋል። አንቺ ሻይ በዳቦ ያምርሻል። ባለ ትዳር ሴቶች ምን እንደሚሉ ታውቃለህ? ወንዶች የራሳቸው መሆኑን ካረጋገጡ በኋላ ውስጣቸው ያለው አውሬ ይወጣል። ምን ደሰለችኝ ታውቂያለሽ? የአንቺ ጭቅጭቅና ንዝንዝ ነው እዚህ ቤት ውስጥ የሰለችኝ። አንቺ ከማንም ገሮምሳ ጋር ታድሪያለሽ? አንቺ ምን አይነት ሰው ነሽ? በመድኃኒዓለም ሌላ ችግር ሳይፈጠር ብትወጣ ይሻል። ገና በደንብ ነው ማኮራሽ። ምኝታ ይበቃል። በቃ እኔ ነኝ ማንነትን ሳላቅ የገባሁት ውሻ። ካሁን በኋላ አንድ ነገር እንዳት ከስጋቴ እንደወጣ ለምን አንድ ነገር አታደርግ? ውሻ ውሻ ነን። እውነተኛ ታሪክ ላይ የተመሰረተ መጽሐፍ። የራሳችን ህይወት ትልቅ መጽሐፍ ነው። ይኸውልሽ በተሳሳተ መንገድ እየሄድሽ ነው። የዛን ቀን ዞርኩ ማን ነው ፓምፕ ያደረገልኝ? አይ እኔ ነኝ። እኔ እንዴት ነው ያበጥሽው? እባክሽ እስቲ ቀፊት ተሳካ? ህይወቴ እንደዚህ ከመስተካከልሽ በኋላ ነው በጣም ይቅርታ የምትይው? አንተ አልነበርክ እንዴ የሰውን ስሜት መረዳት አለብሽ የምትለኝ የነበረው? ታዲያ እዚያ ቤት ምን ይሰራል? ስለ እኔ ባዮግራፊ አንድ ጓደኛ ብቻ ነው የምታውቀው። እንዲህ ብዬ በቀላሉ ማስረዳ ነገር አይደለም። ይሄ ከባድ እንዴ? የመቶ ሺህ ብር ቼክ? አረ እኔ የሚከፈለኝ በቂ ነው። ተፈጥሮን ፈጣሪን ልክ አይደለም። ሴትዮ ያምሻል። ማን ነው ፌሚኒዝም ማለት? የሴት ልጅን ጥቃት ተምር ያለው ትያለሽ፣ ግን ደግሞ የምትረጁ ሴቶችን ብቻ ነው። ይህንን የወንዶች አለም አልወደውም። ለምን? ሴት ልጅ ያለ ወንድ ልጅ ምንም ነገር ማድረጋችን ምን?
ግርማ ከአባታቸው የወረሳችሁትን ንብረትሽን ተካፍለው ሊፈታሽ ይፈልጋል። ከዛች ከማርታ ጋር በመሆን ወደ ካናዳ ለመሄድ ይዘጋጃል። በእነሱ ግፊት እነዚህ ልጆች እዚህ ቤት ያስገቧቸው ነው። አንቺንም ማየውን ስራ ሲሰሪ ፎቶ አንስተው በማሳየት ሊያሰቅብሽ ይፈልጋሉ። እንደ መድኃኒት እንደ ሰፈራችን ልጅ ቆንጆ አንዳንድ ሴት አግብታል። ኧረ እባክተው አንጀቴን አትመጡ። ሌላ ምናፋትስ ጋር አናገኝ። እንግዲህ ለሁለት ቀን ሰራፊል ሄዳለሁና በደንብ ባድርገሽ ተንከባከቢ። ለምን በራሳችሁ መንገድ አትሄዱ? ብዙ ጊዜ እንድታውቅ አድርጎች ይታድርጎባታል። አዎ ቢሆንም የከፋ ሰው እኮ አጠገቡ ሰው ይፈልጋል። ይሁን አንተንም እሷንም በጋዝ አርግፈው ነበር ባቃለል። ሶስት ሰው ገድዬ 15 ዓመት ተፈርዶብኝ የወጣው ሲሆን ስራ ሰርተን ኑር ብዬ ስራ ባስቀጠርኩት። እንደ አንቺ አይነት ሴት እዚህ ምድር ላይ መኖሯን ሳስብ ከሴት መፈጠር ይኑላ ነው የምጠላው። ጥሩ ጣራን እኮ የጥሩ ነገር ምልክት ነው። ጋሽ ከፍም ደግሞ በጣም ነው የሚወዱት ስልጣን። አርፌ ስራ ይሰራል። ይሄን ብቻ መታርጉልኝ። ልጅ ተወደድ ስራ ነው ያገናኛል። በስራ ይጣልቃ እንዳትከ። እሺ አንድ ደካማ ጎን ነው። ይሄን ነገር ቶሎ እንጨርሶ። የተውኩትን ፍቅር የተውኩትን ድሮ ቅድም ውጭ ያየሻትን ሴት ማለት እኔ ነኝ። የዝና ማማ ላይ ከፍ አድርጌ ያስቀመጥኳት። ታዲያ እንሂዳ። መድረክ ላይ ቆመች ስዘፍን ይልሽ ነዛ አደል ይመጣት። እባክሽ እስቲ እናዳምጥሽ። የነው ወዳጄ ነው። አንቺ ውስጥ እናትሽን ነው የተመለከትኩት። በእናቴ ውስጥ ነው ይሄን ያየ። ለማሞገስ ባትቸኮል ጥሩ ነው። ግን እኮ ይሄ ነገር በጣም እየተደጋገመ ነው። ብዙ ነገር በባዶ አይደል የሚጣፍጠው? ወሬ ወደዛ ወደዚህ መመለስተሽ አርፌ ስራሽ በሰሪሽ ያልሻለሽ። የሰራሁትን ስራ ወደው። በጣም ቆንጆ ነሽ፣ ሁሉ ነገርሽ ደስ ይላል። ውሽ ምን አለበት ግን ቃል ልክ እንዳንተ እንደዚህ ደስ ደስ የሚሉ ቃላቶችን ቢናገር። የዚህን ልጅ ስም ግን የት ነው የማልሰማው? ቃል ሞይ ረሳ እንዴ? ቁርስና ምሳ ያበላሽና እራት ደግሞ አንቺን ይበላሻል። አመል እንዴት ይሄን ያክል መራራ ሊሆን ይችላል? ከዚህ በኋላ ተሳስተሽ ስልክ ላይ እንደደብሽ። እሺ ህልሜስ? ውጥ አትበይ። ሰው ሰው መሆን አቁሟል ማለት ነው? ግን እናንተ ሰዎች ምን አርጊ ነው የምትሉኝ? ጂስ ጀመር ባቋረ ይመጣ ዘንድ ምን አረግልሻል? ክበብ ክበብ ወርደሽ ሰው እስኪ ስለሩት ሮችሽ ባገባሽ ቻንስ ብቻ እንጂ አይበዛብሽ። ጎተግባር ስራ በዘመን ይፈጽም ያለቀ ላመሰግነ ነበር የመጣሁት። ለምን አንተ ረርተኝ በህይወት እንድቆይ ስላደረከኝ። ያጠበስኩ ይመስለኛል። በቆሎ ነው መጥብሰው። ጓደኛሞች ብነን ደስ ይለኛል። ደሚኮ ውስጥሻለ። እዚህ ሀገር አቅም ያለው ትምህርትና እውቀት ሳይሆን ገንዘብ ብቻ ነው። የሚገርም የስበት ኃይል አይደል እንዴ ያለ? ተመስገን ተመስገን አምላኪ። ይሁን የባለ ስልጣን ቤት ይመስላል። በዛ ላይ ደግሞ ጋርድ ሁሉ አላችሁ። በወታለሽ እንዴ?
مش فلكين باندي كدكتور نت ود النقادي نت يكمن اوقاتاله اند ما نادرسوي يا عمتو بغوسو تبل شلمات شدمان فكرنا لات اندي اه لات ما نو سميتن بزي ما يجلسكولن منتني ادركوت ركن ودشوار دي بشتاوي دمشين 80% شفنوتال ينككال اندي كمن غا كبوليتيكا غار حاجيش منا من ما تش جمرش يا باتي منو نو وندما غنزب قال ستوك توي نو لامن اني فكرن ماقو فيلم لاينا مصاف لاي بتشال بقا تاوت انجي دمو بميقدنا ماقدر نغير لاي شي بكفتهنيا تنقاقينا تكرت مون علبت ተጨባጭ ማስረጃ በዚህ ወር ወደ ጣሊያን ተበረረሽ ሳሳድድሽ መኖሬ ነው የገዛ ዘመድህን እንኳን ገመናት ሸፈነለት ሰለሞን እንዳታረጋው ዲፈርላት ይያልሽ ነው አንሰክራለ ምንም አይደለም ዳነች ከዘስ ምን እየተደረገ ነው እኔ ያለው ሴቶቹን የሚፈልጓቸው ለሶስት ፐርፐስ ብቻ ነው ለኔ በጣም የሚያስፈልገኝ ሶስተኛው ደሞ እስከዚህ የሚያደርገን ያልጋለ ጨዋታ ፍልስፍና በስሜት ፈረስ እየጋለበ ወሲዋለም ጀለ ናይ ዘንግሮ ወንዶች በሉ ተባሉ እኛንም ችላ በሉ አራባ ከተበዳይንም ባማበስ ይጠይቃል ለገውን ነገር አላገኙ ነው ያንቺ ልጅ ማለት እኔም ልጅ ማለት ነች ዋና ጉዳይ ፍቅር ነው ተጉሳቁላል በሰላም ነው በጣም ከባድ ጊዜ ነበር ብቻዬን ያሳለፍኩት በጣም እኮ ነበር ምርር ያለኝ ህግ የሚባል ነገር አለ እኮ ህልም ተፈርቶ ሳይተኛ ይታደርም ይላሉ አባቶቻችን ነገር ወዲህ ነው ምንድነው እስከዛሬ ነገርሽ ማላቀው ነገር ልነግርሽ ነው ማን ብትሆን ጥሩ ነው? አፈርልሽ እኮ ነው ያሰደኳት። ቃሌን ለመጨረስ ትንሽ ጊዜ ነው የቀረኝ። የምን ቃል? ስለ አባቴ ነው እንዴ? አባት? የምን አባት ነው? ይሄ ለኔ በጣም ከባድ ነው። ምን? ታይዘን ነው የምናልቀው ነገር። እንኳን ለልጄ ለራሴ እንኳን አልሆንኩም። እሱ ደግሞ ምን ማለት? ያሉት ከመጣፋ የወለዱት ይጥፋ። ልጄን አገኛታለሁ። ልጅ ይወልዳቸው ልጅስ መንገድ ላይ መጥጭ ጥያሲት የምርከናው ልጅ ሻርልችም እንዴ አታስጨንቀኝ ገና እኮ ማረጋገጫ አላገኘሁም 200% እርግጠኛ ነኝ አንቺ ወይዘሪትሽ እንዴ ያማቻት